አኖማነው የገና ጥምቀት ማኖማነው ሲወጣ ታቦቱ ማኖማነው ሰሞኑን ሰርቼ ማኖማነው ባህረ ጥምቀቱ ማኖማነው ወርውሬ መታውት ማኖማነው ክላሽን በምባይ ማኖማነው ደሞ ባንቺ በኔ ማኖማነው ከልከያለን ወይ ወንዘርዘ ትንሽመ የተሸነሸነው ትፍትፉ መቀነት ወገቡን የዞረው አንዘንዝ ትለጀማው ሲያታለለው ንየነ የነ አበብ የነነ እየነ የነ ዞን ካታይነነ እየነ የነ አበብ የነነ ንየነ። በመጀመሪያ ከጠንካራው ነገር እንጀምር። ድምጽህ ላይ ምንም ጭንቀት የለም። ልትዘፍን ስትል ጮክ ብለህ በተሟላ የድምጽ አከፋፈት ስላልከው ጥሩ ነገር ነው። ግን የድምጽ አጠቃቀም ደግሞ ራሱን የቻለ እውቀት ይጠይቃልና ይሄ ዘፈን የመረጥከው የባህል ዘፈን ነው። በጣም ታዋቂና በተለይ ከዚህ ቀደም በነበረው የአይደል ውድድር ላይ እያንዳንዱ ተወዳዳሪ እየመጣ ሲጫወትበት የነበረ በጣም የተለመደ አጫዋወት ነው። እንደዚህ ደረቅም አይደለም፣ ቅላጼ ብዙ ይጎለዋል። ከስልተ ምትም አንጻር ካየ ነው በእግርህም በእጅህም የተወሰነ ልክ የዛን የስክስታውን ምት ሊያመጣ የሚችል ምት ትጠቀማለህ ብለን እያየን ነበር። ምንም ለዘፈኑ ነበር ትኩረትህ። በመሀል ወደ መጨረሻዎቹ አካባቢዎች ጭራሽ ከድምጽ ከጀመርክበት የድምጽ እርከን እየወጣህ እየፈረሰ ነው የመጣውና ልክ ከባቡር ከሀዲድ ሲወጣ አይነት ስሜት አምጥቷል በሙዚቃው ላይ ማለት ነው። ስለዚህ ተስማሚ ነው ብዬ አላስብም። በጣም የሚያስብ ነገር ያየሁት ምንድነው፣ በተደጋጋሚ ግጥሙን ትክክል ያልሆነ ግጥም ነው ስትል የነበረው ወሩሬ መተው ጥላሽን ቦምባይ። አንተ ክላሽን ትላለህ፣ ጥላሽን ቦምባይ ነው ክላሽን ነው። ጸበሉን ተረጭተን የሚለውን ሌላ ነገር ነው ያልከው። ሰሞኑን ተረጭተን ምናምን የዘገሊላ እለት ነው፣ ስለ ቀኑ ነው የሚያወራው። የዘገሊላ ልጅ እያልክ ነው ያልከው። ግጥሙማ ጭራሽ ብዙ ቦታ ላይ ሌላ ነገር ነው ያልከው። ይሄ ደግሞ መስተካከል አለበት። ምክንያቱም ዘፋኝ ከሆንክ ዘፈን ስንል ግጥምን፣ ዜማን፣ ምትን እነኝን ሁሉ ማዋሃድ ስላለበት ማለት ነው። በቅኝት በምት የነገረህ ነው። ምት ላይ ትንሽ እኔ ጥሩ እንደሆነ ነው የተሰማኝ። ኃይል አለው ድምጽህ በራሱ እሱ ቆንጆ ነገር። ለዛሬ በጥብቅ ማስጠንቀቂያ ከሙዚቃ መሳሪያ ጋር ስትጫወት ምን ልትመስል እንደምትችል ወደፊት እናያለን። ለዛሬ በጣም ልታጠና ቃል ገብተህ ለዛሬ ውድድሩን ይመጥናል ብለን እናሳልፋለን።